ስሜ አዲሱ ፍረው ይባላለሁ የዋሳ ከተማ ነዋሪ ነኝ እናንተ ቅዱሳን ፊት እግዚአብሔር ላመሰግን የቆምኩበት ምስክንያት ስላለኝ ነው እግዚአብሔር የተመሰገነ ይሁን የተደረገለት ሰው ስለሚያመሰግን እግዚአብሔር ላመሰግን ና እናንተ ጋር በህብረት በጋ እግዚአብሔር እንድናመሰግን ነው እዚ ጋ የመጣሁት የሆነልኝ ነገር ለእኔ እዚህ ቤት ከመጣሁ በኋላ ለሌላ በምስገና በመጣንበት ተጸልዮልኝ ነበረን ነው የሚሄድኩትኝ የግል ጥያቄ ስለነበረኝ ስቲከር የተከፋፈለ ነበረ እና ምንጩ ተገኝቷል የሚል ስቲከር ደርሶኝ ይህንን ስቲከር በጀዥ ነብዩ እድጸልይን ጠይቄ ጥያቄዎችን አቅርቤ ነበር ይህንን ስቲከር የተቀበልኩ ሰአት ምንድንነው ያጋጠመ ስለኝ አንዱ የተያዘብኝ ነገርኩት የፋይናንስ ምንጭ ነበረ ተይዞ የነበረው የስራ ምንጭ የንግድ ብዙ ስራዎችን ስራ እና ሁሉም ኮላብስ አድርጎ ነበረና በዚህ ነገር ላይ እንዲጸልይ ሌ ነበረ ለነብዩ የነገርኩትኝ ከዛ በኋላ ፓስፖርት ይዤ ነበር አጋጣሚ ሆኖ ፓስፖርቴንም በእጀ ይዤ ነበርኩትን ይህንን ፓስፖርት ይዞ የውጭ ጉዞ ፕሮግራም የጀመርኩት ነበር ና እሱም ከተያዘብኝ ነገር አንዱ ነበር እስከ ቀጣይ ወር ድረስ ወደ አሜሪካን እንዲሄድ ትፈልጋላችሁ አለ ጉባኤ መእመኑ አጠቃላይ አዎ ይሄድ ብሎ ሲል ቃል አወጣልኝ እስከ ቀጣይ ወር መጨረሻ ድረስ ይሄ ጉዳይ ካልተሳካ እኔን እግዚአብሔር አልቀባኝም ብሎ ነው ቃል ይገባ እውነትም የእሱ የነቢይ መስፍን አምላክ ታማኝ ነው ታላቅ ነው እንዳለውም ምንም ግን በዛን ሰዓት የጀመርኩት ፕሮሰስ አልነበረም በሳምንቱ ግን የዛሬ አስር ዓመት በፊት የሄደ ወንድም አለኛ ክስቴድ በሳምንቱ ኢንቪቴሽን ሌተር ነው ይላከልኝ ኢንቪቴሽን ሌተር ላከ ከዛ ፕሮሰስ ማድረግ ጀመርኩና ይህንን የማውራላችሁ ነብዩ ቃል አወጣ በአንድ ወራት ጊዜ ውስጥ ነው በሳምንቱ ኢንቪቴሽን ሌተር መጣ ይህን ነገር ከዚህ በፊት ረጅም ፕሮሰስ አድርገ ሞክሬ ተስፋ ቁርጭ የተወኩትን ያው ያው በኋላ እኔም የአሜሪካ ኤምባሲ ሄጀ ቀጥሮ አስጄ የቀጠሮ ጊዜ ፈተና ነበረ ኢንተርቪዎች ነበሩ ጸልዬ ነው የገባሁትኝ የነቢ መስፍን አምላክ እዚህ አሜሪካ ኤምባሲ ቅድመህ አልኩኝ እግዚአብሔር ረዳኝ ገብቼ ፈተናም ረጅም ሰዓት ነው የቆየ ነው ና በጣም ከነበር በቁጥር ባላውቅም ከብዙ ሰዎች መካከል ሶስት ሰዎች ካለፍን ሰዎች ውስጥ አንዱ ኔ ነኝ እግዚአብሔር ይህንን ያደረገልኝና ይሄ የሆነ ግን መቼ ነው ብትሉኝ ሄዳር 29 ነብዩ ቃል ባወጣው በአንድ ወር ጊዜ ውስጥ ነው ያለው 30 ሆኖ ሌላኛው ታሳስ ወርም አልገባም ሄዳር 29 ቪዛ አፕሊኬሽን ተመታልኝ ረ እኔም ደስ ብሎኝ ወዲሁኑ ወደዚህ ነው ሲመጣ እግዚአብሔር ደግሞ ምርኮ ሰጥቶት ውጭ ሀገር ያው እያገለገለ እስከዚህ ሰዓት ቆይቶ እዛን ሰዓት ውጭ ነበረ ከዛም በኋላ ማድረግ የነበረብኝ ወደዚህ መቶ ማመስገን ና መመስከር ነበረ ያው ማድረግ ስለነበረብኝ ሌሎች ደቶትኝ እየሄድኩ በእናንተ በቅዱሳንና ና ፊት እናንተ እግዚአብሔር እንድናመሰግን ሆነና ነገሮች በሙሉ ተሳክተውልኝ አልስቤም አቅጅም ባልነበርኩበት ሁኔታ ነገር ግን እግዚአብሔርና የነቢይ መስፍን አምላክ በሚያውቀው ሁኔታ ነገሮች በአጭር ጊዜያቶች ውስጥ ተሳክተውልኝ ኦረ ትኬት ሁሉ ተልኮልኝ ትኬት ሁሉ ጨርሼ በቀጣይ ጥቂት ቀናቶች ውስጥ ወደዛው ወደ ኮሎራዶ ዩስኤ ኮሎራዶ ደንቨር ከተማ ነው ሄደው ስለዚህ ይህንን ሳላመሰግን መሄድ የለብኝም አንደኛ እዚ ግቢ ያለው ምርኮ የሚገርማችሁ የመውረስ አመት ነው ለእኔ የዛን ጊዜ ተወርሳለ እንዳለኝ ሁሉ ነገር በእጀ ወርሻለው በድል ተቀዳጅቻለው አንደኛ ደግሞ የምን ያህል እምነት እንዳለ ያየሁበት ቤት ነው ለመጀመሪያ ጊዜ ነው እዚህ ቤት የመጣሁት የመጀመሪያ ጊዜ መጥቼ የመጣሁ ቀን ባየሁት ነገር ነው ይሄ ለእኔ የሆነልኝ አመኘ ነው የመጣሁት አመኘ መጥቼ ተሳካልኝ አንደኛው የመጀመሪያ በዛኛው ቪዲዮ እንዳያችሁት ያባት ነገር በስንት ያለርኩበት አሳካክም ቤት አልነበረም ተፈውሶልኝ ይችሄርኩ ሁለተኛ ቃል የተገባልኝ ነገር በአንድ ወር ውስጥ እናንተ አይደለም እናንተ ቅዱሳን እንድታቁልኝ የምፈልገው የአሜሪካን የጉዞ ቪዛ ወይም በየትኛው መልኩ አሜሪካን ሀገር ለመግባት የሚደረገው ጉዞ ምን ያህል ሂደት እንደሚሄበጅ እወቁ ለእኔ ግን አንድ ወር ነበረ ያለው በአንድ ወር ውስጥ ጊዜ ቪዛውን በጄጄ ነው የመጣሁት መዋሸት አደለም ይሄ እግዚአብሔር የሚያውቆን ተአምር ነው ማውረው ስለዚህ ይህንን ሳልመሰክር ብሄድ የሚሄድበትም ሀገር ይህንን ነገር ለቅዱሳኖችም ምዛ ስለማውራ ምክንያቱም አነሳስተው ምናልባት ለ14 ዓመት ያክስቴም ልጅ ብዙ ሲዳራ ጥልኝ ነበር ግን የትምህርት እድልም እዛው አግኝቼ ነው እየሄድኩ ያለሁትኝ እና እግዚአብሔር ክብሩን የውሰድ በግማሽ ስፖንሰር ያው ቤተሰቦች እዛ ያሉኝ እነሱ እንትን እያሉ ውጤቱ እየታየ ቀጣይ ሙሉ ስኮላር ለማድረግም ዩኒቨርሲቲው ቃል የገባበት ሁኔታ ነው ያለውና ለእኔ የተከናወነልኝ ለነገር በቃላት ለመግለጽ አልችልም ግን እግዚአብሔር ስለሚያውቆ ይህንን በቅዱሳን ፊት ና ነቢዩ ባለበት ቃል የገባልኝን እግዚአብሔር ወይም የተወራረድከው አምላክ ነቢዩ መስፍን አሳክቶልኝ በአንድ ወራት ወሩ ሳያልቅ ስላልክ በአንዷ ወር አንዷ ቀን ራሱ በእግዚአብሔር ምክንያት አላትና በአንዷ ቀን እብን ሰላሳ ሆኖ እንኳን ወሩ ሳያልፍ ነው እግዚአብሔር ያሳካልኝና ይህንን ነገር ሳልመሰክር ከሚሄድ ብዬ ነው ነገሮቻችሁ ጥያቄዎቻችሁ በሙሉ ግራ የተጋባችሁ በሙሉ መፍትሄ ያለው ዝ ቤት ነው እኔ ያለርኩበት የለም እውነት ያላስጠየኩበት የለም ግን ከጠንቋይ ቤት በስተቀር ያለርኩበት የለም ፈላስፋዎቹን እንደውም የኔ ጉዳይ እንደዚህ ሆነ ትላንት ከነበርኩበት እኮ እንደዚህ የሆንክ ነው የሚለኝ ሰው ሲበዛ ነው እንዴ እስቲ እዚህ ቤት እንምጣ ብዬ መጥቼ ነው ጥያቄዎቼ በሙሉ መልስ ያገኘሁት ስለዚህ ብትመጡና እዚህ ቤት ብታዩ ጥያቄዎቻችሁ መልስ የማግኘት መብስ ለጤነታችሁ ፈውስ የስኬት ቁልፍ ያለው እዚህ ቤት ነው ኑና እንደ እኔ የመታችሁ እንድትመሰክሩ እንድትያዩ የችግራችሁ የጥያቄዎቻችሁን ምንጭ መንጭ የጥያቄዎቻችሁ ምንጭ የሚገኘው የእኔ ጥያቄ ምንጭ የተገኘው እዚህ ቤት ነው እናንተ መታችሁ እዚሁ ብታዩ የጥያቄዎቻችሁ መልስ የምንታገኙበት ቤት ነው ብዬ ላለው እግዚአብሔር የተመሰገነውን ስላደረገልኝ ነገር እግዚአብሔርን ልል ብላችሁ እንዴታመሰገነኝ ልኝ ነው እግዚአብሔርን ደግማችሁ እንዴታመሰገነኝ ልኝ ይፈልጋለሁ እግዚአብሔር ደግሞ በቀጣይ የነበርኩበት ጀ እዛው እግዚአብሔር ከፊት ቀድሞ እዛም እግዚአብሔርን የማገለግልበት አቅም እንድሰጠኝ እግዚአብሔርን እንድትጸልዩሉኝ ይፈልጋለሁ ከእናንተ ጋርም እግዚአብሔር በሰጠኝ ድመ ሰጥቶኝ መጥቼ ደግሞ ይሄ አገልግሎት ይሄ ቤተክርስቲያን ይሄ ግቢ ቤተሳይዳ ሆኖ የጥያቄዎች ሁሉ መልስ የሚገኝበት ሆኖ ኢትዮጵያውያን በሙሉ አለም በሙሉ ወደዚህ የሚተምበት ቤት ሆኖ እንዳይ ነው ጸሎት እንዲሆን የምፈልገው ስለዚህ በቀጣይ ከቤተ ጋር ወይም ከዚህ ቤተፋገ መጥቻ መቀፍ ኢንተርናሽናል ቤተ ጋር በቀጣይ ማብሬን እኔ የሚሰራበት ሆኖ ሌላም ጊዜ አገልግሎታችሁም ባለበት ሁኔታ ላይ ላይ ቪዲዮም የምንገናኝበት ሆኖ በሁሉ ነገሮች እግዚአብሔር በሚያገናኝን ሁሉ አገልግሎት አብረን በጋራ ማገለግል መሆኑንም በዚሁ አጋጣሚ እንትን ላለው በነገሮች ሁሉ እግዚአብሔር የተመሰገነ ይሁን እግዚአብሔር ነቢይ መስፍንን የሰጠን እግዚአብሔር ለዘላለም የተመሰገነ ይሁን አገልግሎቱ ከዚህ በላይ ይስፋ የባህር ዳርቻ ከዓለም እስከ አለም ከአጥናፍ እስከ አጥማት በእውነት እግዚአብሔር በረከቱን ቀኙን ሁሉ ይዞ ደግፎት እግዚአብሔር ይጠብቀው አገልግሎቱን ሁሉ እግዚአብሔር ይባርክ እግዚአብሔር ቀኙን ይስጠው ሁሌ እዚህ ቤት መጥተው ጥያቄ ይዞ የሚሄድ የለም እንደኔ እንዳየሁት የእምነት ልዩነት የለም የትኛውም እምነት ያለው ሰው እዚህ ተፈውሶ ሲሄድ በአይኔ ነው ያየሁት ስለዚህ ለዚህ ሁሉ ምስክር ነኝ እኔ ከነቢይ መስፍን ጋር ከሌሎች ሁሉም ከምታገለግሉ አገልጋይን ቅዱሳኖች ጋርም እናንተ ጋርም እግዚአብሔር ይሁን እኔም እግዚአብሔር እዛ ባለሁበትና በሚቆይበት ቆይታ የእግዚአብሔር ጋር እንዲሆን እንድጸልሉኝ ነው አመሰግናለሁ